የእጽዋት ማዕከላትን ማቋቋም በርካታ ጠቀሜታዎች አሉት። አንዱ ጥቅሙ በመጥፋት አደጋ ውስጥ የሚገኙ እጽዋቶችን ጠብቆ ማቆየት ሲሆን ለጥናትና ምርምር ስራም እገዛው ከፍተኛ ነው። ወሎ ዩኒቨርሲቲም በዚህ በሚገኝበት ቦታ ማለትም በኮምቦልቻ ከተማ በተረከበው 64 ሄክታር መሬት ላይ የእጽዋት ማዕከል ለማቋቋም ዝግጅት ላይ ይገኛል። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ያዘጋጀ የሚያቀርበው ማህደር ወሎ ፕሮግራማችን ተጀምሯል። የዛሬው ፕሮግራማችን ዩኒቨርሲቲው በኮምቦልቻ ከተማ የሚጀምረው የእጽዋት ማዕከል ላይ ትኩረቱን የሚያደርግ ይሆናል። የፕሮግራሙ አዘጋጅና አቅራቢ ከድራሊ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በዓለም የመጀመሪያውን የሚባልለት የእጽዋት ማዕከል እንደ አውሮፓውያን የዘመን ቀመር በ1545 በሀገረ ጣሊያን የተመሰረተው ፓድዋ የተሰኘው የእጽዋት ማዕከል እንደሆነ ይነገራል። በሀገራችን ደግሞ የመጀመሪያው የእጽዋት ማዕከል የጉለሌ እጽዋት ማዕከል ነው። በአሁኑ ወቅት በዓለማችን ከ3000 በላይ የእጽዋት ማዕከላት ይገኛሉ። በሀገራችንም ምንም እንኳን ከሌሎች ዘጌት ብንልም የእጽዋት ማዕከል በከፍተኛ ትምህርት ተቋማት እየተከፈቱ ይገኛሉ። የእጽዋት ማዕከል እያቋቋሙ ከሚገኙ የሀገራችን ከፍተኛ የትምህርት ተቋማት መካከል ደግሞ አንዱ ወሎ ዩኒቨርሲቲ የእጽዋት ማዕከል ለመመስረት የምስረተ ጉባኤውን አካሂዷል። በምስረተ ጉባኤው ላይ የዩኒቨርሲቲው ፕሬዝዳንት ዶክተር መንግሻ የነ፣ የአካዳሚክ ምክትል ፕሬዝዳንት ዶክተር አወል ሰይድ፣ በአዲስ አበባ ዩኒቨርሲቲ መምህርና የዘርፉ የረጅም ጊዜ ልምድ ያላቸው ተመራማሪ ፕሮፌሰር ሰብስቤ ደምሰው፣ የኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት ዋና ዳይሬክተር ዶክተር መለስ ማሪዮና የጉለሌ እጽዋት ማዕከል የምርምር ዳይሬክቶሬት ዳይሬክተር ዶክተር ብርሃኑ በላይን ጨምሮ የወሎ ዩኒቨርሲቲ የስራ ኃላፊዎች፣ መምህራንና ጥሪ የተደረገላቸው እንግዶች ተገኝተዋል። በምስረተ ጉባኤው ላይ በዘርፉ ከፍተኛ ልምድ ያላቸው ምሁራን ልምዳቸውን አካፍለዋል። ፕሮፌሰር ሰብስቤ ደምሰው የእጽዋት ማዕከላት የስኬት ታሪኮች፣ ችግሮችና እድሎች የሚል ጽሑፍ አጋርተዋል። የኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት ዋና ዳይሬክተር ዶክተር ማለስ ማሪው በበኩላቸው ለብዝሃ ሕይወት ጥበቃ የእጽዋት ማዕከላት ሚና በሚል ርዕስ ነበር ጽሑፍ ያቀረቡት። ዶክተር ብርሃኑ በላይ በበኩላቸው የጉለሌ እጽዋት ማዕከልን ተሞክሮ አጋርተዋል። የወሎ ዩኒቨርሲቲ የኮምቦልቻ እጽዋት ማዕከል አስተባባሪና በዩኒቨርሲቲው የስነ ህይወት መምህር ዶክተር ኑሪ አብዱራህማን ስለ እጽዋት ማዕከሉ ረቂቅ ዲዛይን ጽሑፍ አቅርበዋል። በጉባኤው መክፈቻ ላይ የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ የነ ዩኒቨርሲቲው 4 ዋና ዋና ዓላማዎችን ሰንቆ ማዕከሉን ለማቋቋም እንደፈለገ ተናግረዋል። ይህን የእጽዋት ማዕከል ለማቋቋም ሙያተኞቹ እንደሚሉት ቦታኒካል ጋርደን የማቋቋም ሀሳብ ይዘን የተነሳ ነው። በትንሹ 3 መሰረታዊ ጉዳዮች አሉ። እንደ ከፍተኛ ተቋም በተለይ በተፈጥሮ ሳይንስ ኮሌጅ የባዮሎጂና የባዮቴክኖሎጂ ትምህርት ክፍል የመማር ማስተማር ምርምር እንደገና ማህበረሰብ አገልግሎት የሚሰጡበት ተቋም የግድ ያስፈልጋቸዋል። ስለዚህ በዚህ ረገድ እንዲህ አይነት ጠንከር ያለ የቦታኒካል ጋርደን አንዱና ዋነኛ የማስተማሪያ ቦታ ስለሆነ ማስተማርም ምርምር መስራትም ከምርምር የሚገኘውን ውጤት ደግሞ ወደ ማህበረሰቡ ማዳረስ ፊልድ ላብራቶሪ ስለሚያስፈልግ አንዱ ዋና ጉዳይ ይሄ ነው። በሌላ በኩል እንደ ሀገር የግሪን ሌጋሲ ተግባራትን ማስቀጠል የሁሉም ተቋማት ተግባር ነው። የከፍተኛ ተቋም ደግሞ ዋነኛ ግባቸው ነው። ስለዚህ ግሪን ሌጋሲን የአረንጓዴ ልማትንም ለማስቀጠል የቦታኒካል ጋርደን መስፋፋትና መቋቋም ሌላኛው ሁለተኛ ጉዳያችን ነው። ከዛ ባለፈ ዩኒቨርሲቲያችን ያለበት ከተሞች በተለይ የኮምቦልቻ ሪጂኦፖሊታን ከተማ የኢንዱስትሪ ሲቲ ነች። ኢንዱስትሪ መስፋፋቱ አንድ በጣም ትልቅ ተግባር ነው፣ የሚሰራም ስራ ነው። በሌላ በኩል ደግሞ ኢንዱስትሪውን ተከትሎ የሚፈጠር ከተሞች ላይ የሚፈጠር ጫና ሊኖር ይችላል። ስለዚህ ከተሞቻችን በአንድ በኩል ኢንዱስትሪን እንዲያስተናግዱ፣ በሌላ በኩል ኢንዱስትሪው ደግሞ ከተፈጥሮ ጋር ስምሙ እንዲሆን በተፈጥሯዊ መንገድ መታከም ያስፈልጋል። ስለዚህ ጽዱ፣ ውብ እና የተመቻቸ ከተማ በመፍጠር ረገድ አካባቢው ላይ አንድ የቦታኒካል ጋርደን ማቋቋም ሌላ ተግባር ነው። በመጨረሻም በአራተኛ ደረጃ የሀገራችንን የእጽዋት ሀብት ማቆየት ማስቀጠል የግድ ስለሚያስፈልግ በእነዚህ ተግባሮች የቦታኒካል ጋርደንን ማቋቋም አንድ ጉዳይ ብለን እንደ ዩኒቨርሲቲ ይዘን ተነስተናል ማለት ነው። ከዚህ በፊት በዘርፉ ከፍተኛ ልምድ ያካበቱትን ልምዳቸውን ለመጠቀም ዩኒቨርሲቲው ሁሌም ዝግጁ መሆኑን ነው ፕሬዝዳንቱ የተናገሩት። በኢትዮጵያ በተለይ በዘመናዊ መልኩ ሳይንሳዊ ዘዴን ተከትሎ በማቋቋም ረገድ ሰፊ ልምድ የለም። 2-3 ቦታኒካል ጋርደኖች ናቸው ኢትዮጵያ ውስጥ ያሉት። ትልቁ እንግዲህ የአዲስ አበባ ዩኒቨርሲቲ እና የአዲስ አበባ ከተማ በጋራ የሚመሩት
የአዲስ አበባ ቦታኒካል ጋርደን ነው። ይሄ ሰፋ ያለ መሬት ይዞታ ያለው በታሪክም ረገድ ሰፋ ያለ ስራ የተሰራበት የሀገራችን ትልልቅ እንግዲህ ዛሬ አብረውን ከነበሩት እነ ፕሮፌሰር ሰብስቤ የሰሩት ተቋም ነው። እኛ ይሄን ቦታኒካል ጋርደን የማቋቋም ስራ ላውንች ካደረግን እንግዲህ አንድ 5-6 ወር አልፎናል። ነገር ግን ተሞክሮ መወሰድ አለበት፣ መቀመር አለበት። ከትልልቅ ሙያተኞች ደግሞ ሐሳብ አስተያየት ድጋፍ ማግኘት አለብን። የዛሬው ላውንቺንግ ፕሮግራም እንግዲህ ልምድ ያላቸው በተለይ በቦታኒካል ጋርደን በተግባር ስራ የሰሩ በዘርፉ ሙያተኛ የሆኑ የዓለም አቀፍ የቦታኒካል ጋርደንን ተግባራትና ፈጻጸም የሚያውቁ ሰዎችን ወደ ዩኒቨርሲቲያችን በመጥራት ከነዙ ትምህርት መውሰድ ነው። በሌላ በኩል ደግሞ ከታየ እንዲህ አይነት ቦታኒካል ጋርደን ቅድም እንግዲህ ከሙያተኞቹ እንደሰማነው በአንድ ጀምበር በአንድ አመት ወይም በአምስት አመት ተገንብቶ የሚያልቅ አይደለም። የረጅም ጊዜ ተግባር ነው። ብቻውን አንድ ተቋምም የሚሰራው ተግባር የለም አይደለም። ስለዚህ በአንድ በኩል በኢትዮጵያ ደረጃ በተለይ ቦታኒካል ጋርደን ጋር ቅርበት ያላቸውን ተቋማት ጋር መገናኘትና መነጋገር ያስፈልጋል። የኢትዮጵያን የብዛት ህይወት ኢንስቲትዩት ጋር አብሮ መስራት ያስፈልጋል። ከዛ ባለፈ ደግሞ እነዚህ ቀደም ብሎ የተቋቋሙ የቦታኒካል ጋርደን ተቋማትና የኢትዮጵያ ብዛት ተቋማት ዓለም አቀፍ ግንኙነት አላቸው። የነሱን ኔትወርክ ወደ ራሳችን ማምጣት ያስፈልጋልና ለዚህ ተግባር ጠርተናቸው ባያችሁ ትልቅ ተሞክራቸውን አጋርተውናል። አብረን ነው እኛ ጋር ማብረው ለመስራት ቃል ገብተው ነው ያጠናቀቅ ነው። ስለዚህ በአንድ በኩል በቀጥታ እነሱ ጋር በግንኙነት ምንሰራ ይኖራል። በሌላ በኩል ደግሞ እነሱ ከዚህ ቀደም የፈጠሩትን ዓለም አቀፍ ግንኙነት ወደ ኮምቦልቻ በማምጣት ይሄን የቦታኒካል ጋርደን ግንባታ ሂደትን በአግባቡ እና በሳይንሳዊ መንገድ ለመምራት ጥረት እናደርጋለን። በእኛ በኩልም እንደዚሁ በሌሎች ዘርፎች ዓለም አቀፍ ትስስር በመፍጠር ሂደት ላይ እንገኛለን። ስለዚህ ያን ዓለም አቀፍ ትስስር በተለይ ዩኒቨርሲቲዎች ጋር የምንሰራው በአካባቢያቸው ወይም በተቋሙ ስር ያሉ የቦታኒካል ጋርደኖችንም ከወሎ ዩኒቨርሲቲ ጋር በማስተሳሰር ወደፊት እንግዲህ ጠንከር ያለ ስራ ለመስራት ጥረት እናደርጋለን። ከባድ ስራ ነው። ሰፊ ስራ የሚጠይቅ ነው። ሰፊ በጀት ይጠይቃል። የፋይናንስ አቅም የሚፈትን ነው። ነገር ግን እንጀምረዋለን። በሂደት እያስተካከልን እያሻሻልን እንደምንሄድ ይገባናል። ፕሮፌሰር ሰብስቤ ደምሰው በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ናቸው። እኛ አንጋፋ ምሁር በእጽዋት ምርምር ዘርፍ አንቱታን ያተረፉ በዓለም አቀፍ ደረጃም እውቅና ያተረፉ ተመራማሪ ናቸው። ዩኒቨርሲቲው ይህን ማዕከል ለማቋቋም በመወሰኑ በእጅጉ መደሰታቸውን ገልጿል። ወሎ ዩኒቨርሲቲና የኮምቦልቻ አስተዳደር እና መዘጋጃ ቤት ተስማምቶ 64 ሄክታር አግኝተዋል ሲባል በጣም ነው ደስ ያለኝ። የራሴ ያገኘሁት መሬት ነው የመሰለኝ። ብዙ ጊዜ ተቋማት መሬት ለመስጠት ያለባቸው ችግር ተግዳሮት ይገባኛል፣ ዩኒቨርሲቲዎችም ለማግኘት ያለባቸው ችግር ነው። ትልቁ ነገር ግን እኔ በጣም ደስ ያለኝ አንደኛ የእጽዋት መቋቋሙን የወሎ ዩኒቨርሲቲ ማኔጅመንት በአንድ ላይ አስቦ ይሄንን ጉዳይ ወደፊት ለማስኬድ ወስኖ መዘጋጃ ቤቱን አነጋግሮ መሬት በማግኘቱ መጀመሪያ ትልቁ መሬት ነው። አንድ እጽዋት ማዕከል እጽዋት ማዕከል የሚያሰኘው የራሱ የሆነ ሊሰራበት የሚችል በሕግ የታወቀ መሬት ሲኖረው ነው። ይሄንን ስላገኙ እኔ በጣም መሰረታዊ የሆነ ነገር ስላደረጉ በጣም እንትን ነው። ሁለተኛ የኮምቦልቻ የእጽዋት ማዕከል ሲቋቋም ለኮምቦልቻና ለደሴ ሕዝብ አይደለም፣ ለዚህ ለኢትዮጵያ ሕዝብ ነው የተቋቋመው። ሀገራችን በስተ ሰሜናዊ ምስራቅ ያለ ቦታ ስለሆነ በዚህ አሁን እንደምታየው የጎፍ አለ፣ ወደዛ ስንሄድ የተለያዩ የወሎ ዞኖች አሉ፣ ከዛ ይሰበሰባል። በዚህ በስተቀኛችን ይኸው ባቴ አለ፣ አፋር አለ። የዛ ሁሉ እጽዋት ሊሰበሰብበት የሚችል ስለሆነ ወሎ ብቻ ሳይሆን ለሀገራችንም ለዓለም አቀፉም ህብረተሰብ ትልቅ ወሳኝ የሆነ የብዝሃ ህይወት ማዕከል ይሆናል ብዬ ስላሰብኩ በጣም በጣም ደስ ብሎኛል። ይሄ በመጀመሩ ማለት ነው። እጽዋቶቹን ዶክመንት የማድረግ ባህል የለም። ኬት ጋር ለምሳሌ አንድ ብሰበስብ አንድ እዚህ ከመጣ ከባቲ ባመጣ ባቲ በቂ አይደለም። ይሄ ቦታ የተሰበሰበው ከባቲ ከተማ 10 ኪሎ ሜትር የጂኦግራፊካል ኮኦርዲኔቱ ይሄን ይመስላል፣ ከፍታው ይሄን ይመስላል። ስለዚህ ማናችንም ብንሄድ ልናየው እንችላለን። ለምሳሌ የተጎዳ ይሄ ትሬት እንደሚሉት አለ አይደል?
አይነት እጽዋት ቢሆን እዚያ ሳድጎ ወደ ቦታው ለመመለስ እዛ ብቻ ማምጣት አይደለም ሊጠፉ ተቃረቡ እጽዋት ካሉ አምጥቶ ዘሩን አባስቶ አሳድጎ ወደ ተፈጥሮ ቦታ መመለስም አንዱ የእጽዋት ማዕከል ኃላፊነት ነውና ብዙ ነገር ነው በሂደት የሚታየውና ምንም ትምርቱ በጣም ብዙ ነው የብዛህ ህይወት ጥበቃ ባለስልጣንም ይሄንን ተግባር ሊደግፍ እንደሚገባ ነው የገለጹት በስተምስራቅ ያለው ባዳር የእጽዋት ብዛህ ህይወት በዚህ በኩል በሰሜን ምስራቅ ያለውን ኮምቦልቻን በመድራት መጠበቅ ይችላል ምንም ራሱ ማድረግ የለበትም መተባበር ነው ያለበት እዚህ ያለው ሲጠበቅ የሱ ተጠበቀለት ማለት ነው በምዕራብ በኩል ያለውም እንደዚሁ የራሱ አሁን በተቋሙ ደረጃ ዘር መጠበቂያ እሱ ራሱ በጣም ብዙ ነው የኢትዮጵያን ዘሮችን መጠበቅ እሱ ትልቅ ስራ ነው እነዚህ ግን በተቻለ በተለያዩ ያሉ የስነ ምህዳር ያሉ እጽዋት ማዕከላት ቢቋቋሙ ለኢትዮጵያ ብዝሃ ህይወት ኢንስቲትዩት በጣም ረዳት ነው ይሄንን ተግባራዊ ለማድረግ እርግጠኛ ነኝ በሙሉ አቅማቸው ለመርዳት እንደሚፈልጉ ማድረግም አለባቸው ብዬ ነው ማስበው የኢትዮጵያ ብዝሃ ህይወት ጥበቃ ዋና ዳይሬክተር ዶክተር ማለስ ማሪዮ በበኩላቸው ኢንስቲትዩቱ መሰል ተቋማት ጋር በጋራ የመስራት አላማን ሰንቆ የተቋቋመ በመሆኑ እገዛ እንደሚያደርግ ገልጿል የወሎ ዩኒቨርሲቲ እጅግ በጣም አድንቄያለሁ አድናቆቴ በኢትዮጵያ ብዝሃ ህይወት ኢንስቲትዩትና በአገሬም ስሙ ማደንቆ የኢትዮጵያ ብዝሃ ህይወት ኢንስቲትዩት ኢንስቲትዩት ነው የምርምር ስንት ተቋም ነው ስለዚህ አሁን የማንበሩን ስራ የመጠበቁን ስራ ዘለቄታዊ አጠቃቀምና ጥቅም ተጋርነቱ በሙሉ በምርምር ተደግፎ ነው በምርምር ተመርምሮ እየተደገፈ ነው እንጂ አሁን ሲቆይ ዝም ብሎ አይደለም ቆየው እኛ ትኩረት የምናረግባቸው 3E እንላለን ኢኮኖሚካሊ በጣም አስፈላጊ ኢንዳንጀርድ የሆነ አደጋ ላይ ያለ ኢንደሚክ የሆነ አገር በቀል በተለይም ደግሞ ኢትዮጵያ ብቻ ያሉት እነርሱ ካልን አቅም አንጻር የመጀመሪያ ትኩረት የምናረገው በእነርሱ ላይ ከዛ በጣም እየተባዙ የተዋለዱ ሪፕሮዲዩስ ያደረጉ ያሉትማ አሉ ችግር የለም ግን እነዛ ከመጥፋታቸው በፊት ማበረሰቡ የማበረሰቡ ዕውቀትና እንዲህ አይነት በጣም ሬር ብለን የምንላቸው እነርሱ ላይ ትኩረት በማድረግ እንዲህ አይነት ስራዎችን ነው አጠቃላይ የምንሰራው ማለት የእጽዋት ማዕከሉ መቋቋም ኢትዮጵያ ተቀበላይ ፈረመቻቸውን ዓለም አቀፍ ብዝሃ ህይወት ስምምነቶችን ወደ ተግባር ለማስገባት ይበልጥ አጋዥ እንደሚሆንም ተናግረዋል በ2022 በፈረንጆቹ ሞንትሪያል ካናዳ ላይ አንድ ውሳኔ ተወሰነ ነበር የተወሰነው ውሳኔ ምን የሚል ነው በ2030 በፈረንጆቹ ማለት እስከዛ ድረስ አገራት ካለው ከአገሪቱ ሽፋን 30% አገሪቱ ጥብቅ መሆን አለበት የብዝሃ ህይወት ሀብቱ እየጠፋ ስላለ የሚል ነው ስለዚህ ጥብቅ ቦታ ማድረግ ከምንችልባቸው መንገዶች አንደኛ ቦታኒካል ጋርደኖችን ኢስታብሊሽ ማድረግ ነው በተለያዩ ቦታ ቦታኒካል ጋርደን ማቋቋም ነው ስለዚህ ወደዛ ምዕራፍ ነው ለአገር ነው ያገዘ ያለ ማለት እንደ አገር ኢትዮጵያ የዓለም አቀፉ የብዝሃ ህይወት ስምምነት ፈራሚ አገር ናት ይሄንን የፈረመችውን ማሟላት አለባት ከዛ አንጻር ሁለተኛ ደግሞ ሰስተነብል ዴቨሎፕመንት ጎል ወይም የዘላቂ ልማት ግቦች የሚባሉዋል 15ኛው ግብ አካባቢን ከመጠበቅ ብዝሃ ህይወትን ከመጠበቅ ጥፋትን ከመከላከል አንጻርም ይሄንንም በጣም ጎልቶ የሚታይ ስራ ነው ማለት የጉለሌ እጽዋት ማዕከል የምርምር ዳይሬክተር ዶክተር ብርሃኑ በላይ ልምዳቸውንና የጉለሌ እጽዋት ማዕከልን ተሞክሮ ለማካፈል በወሎ ዩኒቨርሲቲ የእጽዋት ማዕከል መስረተ ጉባኤ ላይ ተገኝቷል። እጽዋት ለሰው ልጅ ለመኖር በጣም ወሳኝ ናቸው። እንግዲህ ያንዳንዳችን የምንበላው የምንጠጣው የምንተነፍሰው ሁሉ የእጽዋት ውጤት ነው። ይሁን ያለ ግን በአገራችን ከጊዜ ጊዜ የደን ሽፋኑ የእጽዋት ቁጥሩን በጣም እየቀነሰ ነው የመጣውና ስለዚህ ቢያንስ እንኳን በቀጣይ ያሉ እጽዋት ከመጥፋት ለመታደግ የአፈርና ውሃ ጥበቃዎችን በሰፊው ለመስራት የጉለሌ እጽዋት ማዕከል ቢያንስ አሁን አራት አላማዎችን ዞር የተነሳው አንደኛ ቀደም ሲል እንደተጠቀሰው የእጽዋት ቁጥርን ሊጠፉ የተቃረቡ ስለዚህ እነሱን ከመጠበቅ አንጻር ከማባዛት መልሶ ወደ መጥበት ቦታ ከመውሰድ አንጻር አንዱ አላማ ነው ሁለተኛው ምርምር ማድረግ ነው ብዙ ጊዜ ተማሪዎቹ ምርምር ለመስራት በጣም ከአዲስ አበባ ርቀው ወይም ደግሞ ጫካ ገብተው ነው ምርምር የሚሰሩት የእጽዋት ማዕከሉ ግን አሁን ባለበት ሁኔታ ብዙ ተማሪዎችን የማስተርስ የፒኤችዲ ተማሪዎች እየመጡ የምርምር ስራቸውን የሚሰሩበት ሌላው ይሄ እኛም ቢሆን
በአካባቢ ጉዳይ የመረመር ሰዎችን እንሰራለን እንደ ተቋም ምን የትኛው ጽዋት ነው ለውበት የሚያገለግለው የትኛው ጽዋት ነው ሊጣፋ የተቀረበው የትኛው ጽዋት በምን አይነት አቋም ማባዛት አለብን የሚል የመረመር ሰዎች በሰፊ የሚሰሩበት ሁኔታ አለ። ሁለተኛው አላማ ነው ይሄ። ሶስተኛው ተግባር ተኮር ትምህርትን መደገፍ ነው። ለምሳሌ ተማሪዎቹ ከኬጂ ጀምረው እስከ ዩኒቨርሲቲ ደረጃ ምናልባት በአገራችን ሁኔታ ድሮ ምናልባት ስዕል ሊሳልልን ይችል ይሆናል ብላክቦርድ ላይ። ነገር ግን አንድ ነገር በእጃችን ዳሰን አገላብጠን አይተን ምን ይመስላል ያለምን ሆነ የሚለውን ነገር የመገንዘብ ችግር ስላለ በብዛት በንድፍ ሐሳብ የተማሩትን በተግባር እንዲደገፉ የሚደረግበት አንዱ ነው። ሶስተኛው አላማ ነው። አራተኛ ተፈጥሮ መሰረት ያደረገ መዝናኛ መንሰራበት ነው። አንዳንድ ጊዜ ሰዎች አንዳንዱ ድራፍት ተጠጥቶ ደስ የሚለው ሰው ሊኖር ይችላል አይደል? ዋና ዋኝቶ ደስ የሚለው ሰው ይኖር ሩጦ ደስ የሚለው ሰው ሊኖር ይችላል። በተቃራኒው ግን ተፈጥሮን መሰረት አድርገው ተራራ በመውጣት በጫካ ውስጥ በመጓዝ ከተራራ ወጥተው ወደ ታች በመመልከት የእንስሳትን የወፎቹን ጩኸት በማዳመጥ ብዙ የሚደሰቱ ሰዎች አሉ። ይሄ ኔቸር ቤዝድ ቱሪዝም ወይም ተፈጥሮ መሰረት ያደረገ መዝናኛ ለመስራት ነው። ስለዚህ የጉልሌ ጧት የተቋቋመበት ዋና አላማ በዋናነት አራቱ የጠቀስኩልህ ናቸው ማለት ነው። የጧት ማዕከላት ሲቋቋሙ የሚኖራቸው ጠቀሜታ በአካባቢ ብቻ ተገድቦ የሚቀር አይደለም። ወሎ ዩኒቨርሲቲ እያቋቋመ ያለው የጧት ማዕከል ለወሎ ብቻ ሳይሆን አገልግሎቱ ዓለም አቀፋዊ ነው ይላሉ ዶክተር ብርሃኑ በላይ። እንደየስነ ምህዳሩ በርካታ የጧት ማዕከላትን ማቋቋም አስፈላጊ ስለመሆኑም ተናግረዋል። ወሎ ላይ የተቋቋመው ለወሎ ብቻ አይደለም። ጉልሌ የጧት ማዕከልም ለአዲስ አበባ ብቻ አይደለም። የምናባዘው ጧት ነው፣ የምናሰለጥነው ሰው ነው፣ የሚጠቀመውም ዓለም ነው። አሁን የግሎባላይዜሽን ዘመን ነው። ምክንያቱም ኬንያ ላይ የተፈጠረው የኢንዱስትሪ ጭስ ኢትዮጵያን አፌክት አድርግም ማለት አይደለም። ስለዚህ በተጨማሪም ኢትዮጵያ ውስጥ ያለማነው ደን ኬንያ ላይ የሚመጣውን የአካባቢ ጉዳይ ለዛም ነው በዓለም ላይ ቆሁን ከአካባቢ ጉዳይ ዓለም ነው ኢንቨስት የሚያደርገው። አውሮፓውያን፣ አሜሪካውያን፣ ኤዥያን እየመጡ ኢንቨስት ያደርጋሉ። ለኛም መተጋገዙ እንዳለ ሆኖ ግን ጥቅሙ የጋራችን ነው፣ ለነሱም ለኛም ጥቅም ነው። ባለም ላይ ያለውን ችግር ነው። ስለዚህ ኢትዮጵያ ውስጥ እንግዲህ ሰፊ ሀገር ነው፣ ብዙ ብዝሃ ህይወት ያለበት ነው። ከብዝሃ ህይወቱ ባሻገር የመሬት አቀማመጡ ከ 1000 ከማን ነው ከ126 ከመሬት ጠለል በታች እስከ 4620 ራስ ዳሽን አካባቢ ያለን ሀገር ነውና ስለዚህ በየቦታው ቆላ አካባቢ የቆላ በረሃ አካባቢ የበረሃ የጧት ማዕከል፣ ወይና ደጋ አካባቢ ወይና ደጋን የሚወክል የጧት ማዕከል፣ ደጋ አካባቢ ደጋን የሚወክል የጧት ማዕከል፣ ውርጭ አካባቢ ውርጭን የሚወክል የጧት ማዕከል ያስፈልጋል። እስካሁን ያለን በጣም በጣት የሚቆጠሩ ናቸው። ጉልሌና አንዳንድ የጀመሩ አሉ። ኮምቦልቻ ላይ መመስረቱ ገና በቂ አይደለም ማለት ነው። ኢቭን ወሎ ውስጥ 3-5 ሊያስፈልግ ይችላል ማለት ነው። በአለማችን ከ3000 በላይ የጧት ማዕከላት እንዳሉ የተከሱት ዶክተር ብርሃኑ ወሎ ዩኒቨርሲቲ የተሻለ የጧት ማዕከል እንዲኖረው ይበጃል ያሉትን ሙያዊ ምክር ለግሰዋል። ትኩረት አድርጎ መስራት ያለበት የመጀመሪያ የማሳመን ስራ መስራት አለበት። የቦታኒክ ጋርደን ስራ የብዙ ሰዎችን አስተዋጽኦ የሚፈልግ ነው። የአንድ ባለሙያ የሁለት ባለሙያ ቢሆን አይደለም። የባለስልጣናት ራሱ ሮል እዛ ይፈል ሚና አላቸው፣ ትልቅ ሚና አላቸው። በመወሰን ቦታ በመስጠት በጣም የሚመሰገን ነው የተሰጠው ቦታ በመስጠት በቀጣይ ሌላ አንዳንድ አቅጣጫዎችን በመስጠት ትልቅ አስተዋጽኦ ስላለው መሆን ያለበት እንግዲህ አንደኛው የአዌርነስ ስራ መስራት ነው፣ ወይም ደግሞ ንቃተ ህሊና በየደረጃው ያሉ ሰዎች። ብዙ ጊዜ እዛ ሀገር ላይ እጽዋት ሌላ ሀገር ስትሄድ እጽዋት መቁረጥ ወንጀል ነው። እኛ ሀገር እስኪ አሽትተው ብትለው እንዳለ ገንጥሎ ሊያሸተው ይችላል። እነሱ በእጃቸው ነክተው በዚህ አሽትተው ጣታቸውን ራሳቸውን ጣት ነው የሚያሸቱት። እና የእኛም ሀገር የእጽዋት ማዕከል ምን ማለት ነው? እጽዋትን መንከባከብ ለምን ይጠቅማል? ህይወት ነው ባይዘው። የእጽዋትን መንከባከብ ራስን መንከባከብ ነው። ጧት በሌለበት እኛ አንኖርም ማለት ነው። የምንተነፍሰው አየር ሁለመናችን ሁለንተናችን እነሱ ነው። ስለዚህ እጽዋት መንከባከኛ መንከባከብ መሆኑን መረዳት እንዲችል በየትኛውም በኮሌክሽኑም ሰዓት ገንዘብ በገንዘብ በመደገፍም በትራንስፖርቱም በስልጠናዎችም ለመደጋገፍ ግዴታ የመጀመሪያው የንቃተ ህሊና የማንቃት ስራ መስራት ያስፈልጋል። ከዛ ያን ንቃተ ህሊና ከተሰራ በኋላ የመሬት አጠቃቀም ወይም ላንድ ዩዝም ይባላል፣ ያንን በዝርዝር መስራት ያስፈልጋል። ለምን የጧት ማዕከል ሲሰራ በዘፈቀደ ዚጋ ደስ ስለአለ ክፍት ቦታ ስለአገኘ የምትተክለው አይደለም። ማን ከማን ቀጥሎ ነው የሚተከለው? ይሄኛው ቦታው ቢስማማው የትኛው ነው የሚል የብዙ ጥናቶች የሚጠይቅ ስለሆነ የመሬት ዝርዝር የመሬት አጠቃቀም ያስፈልጋል። ያን ካደረገ በኋላ በመሬት ዝርዝር የመሬት አጠቃቀም መሰረት በጥንቃቄ ወደ መሬት መውረድ ነው።
ያንን ኢምፕሊመንት ማድረግ ስራ መስራት ያስፈልጋል ስልጣና መስጠት ያስፈልጋል ተከታታይ ስልጣና ዝም ብሎ አሁን እንደምናየው ተከላ የሚደረግበት ሳይሆን በተደጋጋሚ ጥሩ ነገሮችን ካለም ጋርም ተወዳድረው ባለም ከ3000 በላይ ጧት ማከላታል ከነሱ ጋርም ተወዳድረው ስለዚህ ምን ማድረግ ያስፈልጋል የሚሰበሰቡ ጧትን ደግሞ ቀጥሎ መለየት ያስፈልጋል የትኞቹን ነው ቅድሚያ የሚሰጠው ባስቸኳይ ከቆዩ በጣም ሊጠፉ የሚችሉ ገጃችን ሊያመልጡ የሚችሉ ካሉ እነሱ ምን ማድረግ ያስፈልጋል ቀድሞ መለየት ያስፈልጋል ስለዚህ ሲመጡ የትንም ተበስባቸው መቼንም ተበስባቸው ተበስብ ምን ያስፈልገኛል የሚለውን በደንብ አጥንቶ በመሬት አጠቃቀሙ ልክ ማድረግ ያስፈልጋል ስልጣና መስጠት ያስፈልጋል እነዚህን ነገሮች ቅድሚያ ሌሎቹ ችግሮች አይኖሩም ማለት አይደለም ለወሎ ዩኒቨርሲቲ የኮምቦልቻ እጽዋት ማዕከል ከሙያዊ ገዛ ጀምሮ በጋራ ለመስራትና ለምዳቸውን ለማካፈል የተሳተፉ ምሁራን ቁርጠኝነታቸውን ገልጿል ለወሎ እጽዋት ማዕከል በጣም ደረጃ ያለው ለሁሉም ለሚቋቋሙት የጽዋት ማዕከላት መሰረት የሆነ ተቋም ስለሆነ በጣም ደስ ይላል እዛም ሰርቻለሁ አገልግያለሁና ያንን ልምድ ነው ወደዚህ እናመጣው አሁን አለፉት 4 5 6 አመታት ብዙ ተቋማት ብዙ ዩኒቨርሲቲዎች የጽዋት ማዕከላት ያቋቋሙ ነው ባህር ዳር ዩኒቨርሲቲ አቋቁሟል ዲላ ዩኒቨርሲቲ አቋቁሟል ደብረ ብርሃን ዩኒቨርሲቲ አቋቁሟል ይሄው ማን ነው የባዮ ዳይቨርሲቲ ማዕከል ሻሸመኔና ጅማ አቋቁሟል ስለዚህ እየተጠናከረ የሚመጣ ነው የኮምቦልቻ እዚህ መቋቋም ክፍተት የነበረበትን ቦታ ነው የሞላልልና እኛ ሀገራችንን በሰፊው ስናይ ክፍተት ያለበት የት ጋር እንሞላለን የሚል ነውና ከጥሎ ደግሞ መቀሌም ቢያቋቁም ጥሩ ነው ክራቱ ያን የተሟላ ሁለት ይሆናል ለሀገራችን ጽዋት በየቦታው ይጣበቃሉ መጣበቁ ብቻ አይደለም አሁን ይሄ የጽዋት ማዕከል ሲባል የጽዋት መጣበቅ አይደለም ጽዋት ለልጆቻችን የምናስተምርበት ዩኒቨርሲቲ ተመራማሪዎች የሚመራመሩበት ህዝቡ ከከተማው ወጣ ብሎ ያው ትርፍ ጊዜ ሲገኝ ወደ መጠጥም ወደ ቡና ቤትም ይከ አንድ አንድ ጊዜ ደግሞ ቆርሶ እነዚህን ማዕከላት መጎብኘት ልጆቻቸውን ይዘው ቢመጡ የሚጠቀሙበት ነው። ወደፊት ሲደራጅ የኮምፖልቷንትና ብዙዎቹ እጽዋቶች ስያሜ ይኖራቸዋል። ስማቸው ይታወቃል በአማርኛም ይሁን በሳይንቲፊክ በሳይንስም ይሁን ይጻፍና ልጆቹ ይመራመሩበታል። ቢቻል ደግሞ እየጎለበተ ሲሄድ ጥቅማቸው የዚህ የኮምፖልቷን ደግሞ እንዲሁ ግዱ ልዩ የሚያደርገው ማለት ነው ቅድም እንዳልኩት ወሎ የጢሳጢስ ሀገር ነው ለጥቅም የሚውሉ እጽዋት ብዙ ናቸው እነዚህን ጠብቆ ወደ ምርምር ማሳደግ ህብረተሰቡ እንዲጠቀምበት የማድረግ ህብረተሰቡ ባለበት እንዲጠቀምበት የማድረግ ብዙ እድል ላይ ያለውና ዛሬ የተጀመረው እድል ጅማሬውን በደስታ ነው የተቀበልነው ማለት ነው ዩኒቨርሲቲውን ልናገዘው የምንችለው ብዙ መንገዶች አሉ አንደኛ የኢትዮጵያ ቢዝነስ ኢንስቲትዩት ቢያንስ አሁን ተቋቁሞ እየሰሩ ያሉ 3 ቦታኒካል ጋርደኖች አሉ። ጅማ አለን፣ ሻሸመኔ አለ፣ ሾኔ የሚባለው ደቡብ ውስጥ ነው እና እዛም አሉን ማለት ነው። ልምዶች አሉ። ያው ፌለር ሰክሰስ የምናደርገው ስኬትና ያው ውድቀትም አለ አይደለ? ከዛ የተማርናቸው ብዙ ነገሮች አሉ። በሱ አንድ እንምናግዘው ይሄ ነው። ሁለተኛ ደግሞ በሙያም አስፈላጊ ከሆነ ሙያም ማገዝ እንችላለን። ተባብረን አብረን መስራት እንችላለን። ሶስተኛ ደግሞ ኢትዮጵያ ቢዝነስ ኢንስቲትዩት በዋናነት ደግሞ ጄኔቲክ ሀብቱን የሚያቆይ ተቋም ስለሆነ አንድ ዘር ፈልገው አንድ የእጽዋት ዘር ፈልገው እንበልና ለመድኃኒት ሊሆን ይችላል ሊሆን ሊጠቅም የሚችለው ወይም ደግሞ ለፎረስትሪ ለጣውላ ኦር ለሌላ አገልግሎት የሚውል ሊሆን ይችላል። አይ ይሄ ዘር ጠፋ አጣን ብሎ ስሉ ደግሞ ይሄው ኦሬዲ የተቀመጠ ስላለ ከዛ አንስተን እንሰጣለን ማለት ስለዚህ አሁን ሳይንሳዊ የሆነ ትብብር ማድረግ እንችላለን ቴክኒካል የሆኑ ትብብሮችንም ማድረግ እንችላለን ያለን ልምድ እኛ ያለፍንባቸው ችግሮች ኮምቦልቻ ላይ እንዳይደገሙ የራሳችን ልምድ አስተላልፈናል እኛ ብዙ ወድቀን ተነስተናል ከኛ በፊት ሌላ ስላል ነበር ማለት ነው ልምዶችን የምንወስደው ምናልባት በኢንተርኔት ወይ ደግሞ ውጭ ሀገር ሄዶ ስልጠና ማግኘት ነው አሁን ግን የተወሰነ አንጻራዊ ሆነ የተሻለ ልምድ አለን ብቁነን ማለት አይደለም በቀጣይም አሁን ዛሬ ልምዳችን እኛ የገጠሙን ችግሮች እዚህ እንዳይደገሙ ልምዳችን አስተላልፈን በቀጣይም አብረን ብዙ ጊዜ የጧት እንሰበስባለን በዘር በናሙና በችግኝ እንሰበስባለን እዛ አካባቢ ያለውን እኛ ሼር እናረጋቸዋለን እዚህ ያለውን ደግሞ የኛ ባለሙያ ብዙ ርቀት ሳይመጣ እዚህ አካባቢ ያለውን ኮሌክት አድርገው
ሊልኩልን የሚችሉበት እድል አለና ጥቅሙ ለኛ ለነሱ ብቻ አይደለም ከነሱ ጋር መስራት ለኛም ጥቅም አለው። የሚገኝበት ቦታ ጠቢሳ የሚባል ሲሆን በኮምቦልቻ ከተማ አስተዳደር ውስጥ የሚገኝ መሬት ነው። ይህ ቦታ በወሎ ዩኒቨርሲቲ ለእጽዋት ማዕከል ማቋቋሚያነት ተመራጭ የሆነ ቦታ ሲሆን ዩኒቨርሲቲው ለከተማ አስተዳደሩ ያቀረበው ጥያቄ ፈጣን ምላሽ አግኝቷል። የኮምቦልቻ ከተማ አስተዳደር 64 ሄክታር መሬት ለወሎ ዩኒቨርሲቲ የእጽዋት ማዕከል ማቋቋሚያ ሰጥቷል። የእጽዋት ማዕከል ማቋቋም ስለፈለኩኝ ለእጽዋት ማዕከል ማቋቋም የሚመች ቦታ ምን አይነት ሊሆን ይችላል ብለህ በሐሳብህ በአእምሮህ ልትሰራው ያሰብከውን የእጽዋት ማዕከል መሳል መቻል አለብህ። ያ ማለት ምንድነው? የተለያዩ ክራይቴሪያዎች አሉ። ስለዚህ እነዛን ክራይቴሪያ የሚያሟላልህን ቦታ መምረጥ መቻል ማለት ነው። ስለዚህ ያንን ክራይቴሪያ የሚያሟላልህን ቦታ መምረጥ የምትችለው ቦታውን ስታገኝ ነው። ሰው እኛ ምንድነው ያደረግነው? ይሄንን ቦታ የተለያዩ ቦታዎች ፕሮፖዝ አደረግን። ከነዛ ቦታዎች የተሻለ ሆኖ ያገኘነው ቦታ ይህ ቦታ ነው። ስለዚህ ይሄንን ቦታ ለምንሰራው ስራ አመቺና ትክክለኛ ቦታ ሆኖ ስናገኘው ቦታውን መጠየቅ ነበር። በመጀመሪያ ወሎ ዩኒቨርሲቲ ወሎ ላይ ነው የሚገኘው። ስለዚህ ቅድሚያ ኮሚኒቲ ሰርቪስ መስጠት አንዱ ፒላሩ ነው። ኮሚኒቲ ሰርቪስ የሚጀመረው የአካባቢውን ማህበረሰብ ሰርቭ በማድረግ ነው። ምክንያቱም ከማህበረሰቡ ነው የወጣው ዩኒቨርሲቲው። ስለዚህ ይህ ከማህበረሰብ የወጣ ዩኒቨርሲቲ የሚሰራው ለማህበረሰቡ ነው። ስለዚህ ይሄንን የቦታኒካል ጋርደን ወይም ደግሞ የእጽዋት ማዕከል ኢስታብሊሽ ስናደርግ ወይም ስናቋቁም አላማውን ስናስረዳቸው በጣም በቀና መልካከት ተቀብለው በጣም ባጭር ጊዜ ውስጥ ባልተንዛዛ ሁኔታ ይህንን ቦታ ሰጥተውናል። በእውነቱ ምስጋና የከለብ ነው በዩኒቨርሲቲም በራሴም ስም። አንዱ መንግስት ትኩረት አድርጎ የሚሰራበት ዘርፍ ከዚህ ከአረንጓዴ ልማት ጋር ተያይዞ የከተሞችን ሽፋን 30% አደርሳለሁ በሚል እቅድ ተይዞ እየተሰራ ያለ ስራ አለ። ይህን በዚህ ሂሳቤ ላይ እያለን ባለሀብት እያሳተፈን እኛም ደግሞ በጀት ይዘን በመስራት ሂደት ላይ እያለ ያው ወሎ ዩኒቨርሲቲ ፕሮጀክት ቀርጾ የሚፈልገውን መሬት መጠን ያክል ጠይቆን ለማልማት ፈቃደኛ እንደሆነ ጥያቄ ሲያቀርብልን እኛም ያው ሂሳቤው ስለነበረን አጋጣሚ ከፍላጎታችን ጋር አብሮ የሚሄድ ፕሮጀክት ስለነበር ቶሎ ሀሳቡን ተቀብለናል። ያቀረቡልን ጥያቄ ለእኛም ከመንግስት አቅጣጫም አንጻር በጣም የሚደገፍ እንደ ከተማ መስራት አለብን ብለን ከያዝነው አንድ ዘርፍ ስለነበር ተቀብለናል። ስለዚህ ቦታም ይጋርደን እንሰራለን ብለው ሲያስቡ እንዳውም እነሱ የጠየቁን ሄክታር መሬት በጣም ይሄን ያክልም አልጠበቁም ነበርና ኦልሞስት እኛ 60 ሄክታር መሬት ይሄ ያለንበትን ለማስረክበን እዚህ ላይ ግን ያው ሁሉንም ነገር ያሟላ አገልግሎት የሚሰጥ ቦታም ይጋርደን እንዲገነባ የጋራ ውይይት ያደረግንበት ሂደት ነው ያለው። የእጽዋት ማዕከል በአንድ ቀን የሚወለድ አይደለም። በጊዜ ሂደት እየሰራህ ፕሮግረስ እያሳየህ የምትሄድበት ነው። ስለዚህ ካሁን በኋላ የሚጠበቁብን የቤት ስራዎች አሉ። ወደ ስራ ነው የምንገባው። እያንዳንዱ ደረጃ በደረጃ ምን ላይ የት ቦታ ላይ ምን ብንሰራ ነው የሚሻለው፣ ምንን እናስቀድማለን የሚለውን ማስቀደም ያለብን ቅደም ተከተል እየተከተልን እያንዳንዷ መሰራት ያለባቸውን ስራ እንጀምራለን። የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ የነ ለእጽዋት ማዕከሉ ምስረታ አስፈላጊ ሆነውን መሬት በመስጠት ፈጣን ትብብር ላደረጉት የኮምቦልቻ ከተማ አስተዳደር ምስጋና አቅርበው በሌሎች ጉዳዮችም ትብብራቸውን ከከተማ አስተዳደሩ ጋር እንደሚያጠናክሩ ተናግረዋል። የከተማ አስተዳደሩም ከዩኒቨርሲቲው ጋር ማዕከሉን ለማጠናከር ዝግጁነቱን አረጋግጧል። በጣም አስደሳች ፓርቲ የነበረው የኮምቦልቻ ከተማ ከፍተኛ አመራሮች እዚሁ ላውንች ፕሮግራም ላይ አብረውን ነበሩ። የቦታኒካል ጋርደን በመሬት ይዞታው ረገድ በጣም ሰፋ ያለ መሬት ነው አሁን ያገኘነው። ነገር ግን የዓለም አቀፍ ኩነቶችን ሲታይ አሁንም ሰፊ መሬት እንደሚያስፈልግ ሀሳብ ተነስቶ ነበር። የኮምቦልቻ ከተማ ማረጋገጫ የሰጠን ወሎ ዩኒቨርሲቲ የተወሰነ ስራ በሰጠነው ላይ መስራት የሚችል ከሆነና ጅምር ስራዎችን ባሳየን ማግስት ተጨማሪ ቦታዎችን በማዘጋጀት ለከተማችንም ለአካባቢያችንም ሊሆን የሚችል ተቋም እንድንገነባ ሁል ጊዜም ከዩኒቨርሲቲ ጎን አብሮ ለመስራት ቃል ገብቷል። በዚህ ለከተማችን በተለይ በጣም ትልቅ አክብሮት አለን። እስካሁንም ያደረጉልን ነገር በጣም ትልቅ ነገር ነው። የሳይት ፕላን አዘጋጅተው ሰጥተውናል። በየትኛውም አግባብ እኛ ጋር በትብብር ለመስራት ቁርጠኞች ናቸው። በቦታኒካል ጋርደን ኢስታብሊሽመንት ብቻ ሳይሆን በሌሎች በዩኒቨርሲቲ ኢንዱስትሪ ሊንኬጅ
በዩኒቨርሲቲ ሲቲ ሊንኬጅ ላይም በተለይ ቴክኖሎጂ ግቢያችን ከተማችንን በትልቁ ደረጃ ለመምራትና ለማስተባበር አብረናቸው እንደምስራ ቃል ገብተናል። ስለዚህ የቦታናይ ካልጋርደኑ ተስፋ አሁንም ሰፊ ጥልቅ እንደሚሆን ገነዘባለሁ። በጋራ ከሰራን ደግሞ ኡንም እናደርግበት እለት ሩቃ ይሆን። ኮምቦልቻ ከተማ ከ400 በላይ ኢንዱስትሪዎች ያሏት ከተማ በመሆኗ የጽዋት ማዕከሉ ያየር ንብረት ለውጥ ተጽዕኖን ለመቋቋም አቅም የሚፈጥርላትና እንደ ሀገር ከተያዘው የአረንጓዴ አብዮት መርሃ ግብር ጋር የሚስማማ በመሆኑ ማዕከሉ ለኮምቦልቻ ከተማ በእጅጉ አስፈላጊ በሆነ ጊዜ የተገኘ ነው ማለት ይቻላል። የተከበራችሁ ተመልካቾቻችን ወሎ ዩኒቨርሲቲ ካማራ ሚዲያ ኮርፖሬሽን ጋር በመተባበር እያዘጋጀ የሚያቀርበው ማህደር ወሎ ፕሮግራማችን ለዛሬ የተከታተላችሁትን ይመስል ነበር። አዘጋጅና አቅራቢ ከድራሊ ነበርኩኝ። ከመላው የቀረጻ ባለሙያዎች ጋር በመሆን ስለተከታተላችሁ እያመሰገንኩኝ በዚሁ ተሰናበትኩኝ። መልካም ሳምንት ይሁንላችሁ።